በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18። ሰላም ጤና ይስጥልኝ ውድ የሆኒቲው ቤተሰቦች፣ እንኳን ለብርሃነ መስቀሉ በሰላምና በጤና አደረሰን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ በዚህ ቪዲዮ ውስጥ ስለ መስቀል በዘመነ አበው፣ መስቀል በብሉይ ኪዳን፣ መስቀል በአዲስ ኪዳን፣ ስለ ደመራ እንዲሁም የጌታችን ግማደ መስቀል ወደ ኢትዮጵያ እንዴትና በማን መጣ የሚሉትን እንደ እግዚአብሔር መልካም ፈቃድ እንመለከታለን። እግዚአብሔር ከሁላችንም ጋር ይሁን። ተከታተሉን። ሁላችሁም ይህንን ቪዲዮ የምትመለከቱ ማለትም ሰብስክራይብ ያላደረጋችሁ ይህንን መንፈሳዊ ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁ። ላይክ እና ሼር ብታደርጉልኝም ደስ ይለኛል። እንዲሁም በቀጣይ እንዲህ አይነት መንፈሳዊ መርሃ ግብሮችን ስለቅ እንዲደርሳችሁ የደወል ምልክቷን በመጫን ኦል የሚለው ላይ እናድርጋት። ከዚህ በመቀጠል ወደ ዕለቱ መርሃ ግብር እንሄዳለን። እንደ እግዚአብሔር መልካም ፈቃድ የዕለቱ መርሃ ግብር ስለ መስቀል ታሪካዊ አመጣጥ ይሆናል። የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበር። ቅዱስ ኢጲፋኒዮስ ስነ ፍጥረትን በጻፈበት አክሲማሮስ በተባለ መጽሐፍ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስ እኔ የፈጠርኳችሁ አለ። ያን ጊዜ በመላእክት ዓለም ረብሻ ሆነ። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ በያልንበት ጸንተን እንቆይ አለ። ቅዱስ ሚካኤልና ሌሎች መላእክትም አብረው ጸንተው ቆሙ። ተጠራጥረውም ከሁለቱም ጎን ሳይሆኑ የቀሩ ነበሩ። ከዚያም በመላእክትና በዲያብሎስ መካከል ጦርነት ተጀመረ። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፋቸው። ሆኖም መላእክት አምላካቸውን ፈቃድህን ነውን ብለው ቢጠይቁት ፈቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታቁ ብዬ እንጂ ብሎ በክንፋቸው ላይ የብርሃን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃን መስቀል አስያዛቸው። ሄደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውታል። መላእክት ሳጥናኤልን ድል ያደረጉት በመስቀል ኃይል ነው። ራእይ 12 ከቁጥር 7 እንዲሁም መዝሙር 59 ከቁጥር 4። መስቀል በዘመነ አበው። በዘመነ አበው መስቀል የመባረኪያ ምልክት እንደነበረ በመጽሐፍ ቅዱስ ተጠቅሷል። በዘፍጥረት ላይ ያዕቆብ በሚሞትበት ጊዜ የዮሴፍን ልጆች በእምነት ባረካቸው። እጆቹን በኤፍሬምና በምናሴ መስቀል ላይ በመስቀል ምልክት አድርጎ ጭኖ ባረካቸው ይላል ዘፍጥረት 48 ከቁጥር 11 እንዲሁም ዕብራውያን 11 ከቁጥር 22። ዛሬም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተክርስቲያኗ መሰረቷ ከላይ በዓለመ መላእክት ከታች ደግሞ በዘመነ አበው ያየነው መስቀል መሆኑን ነው። ውድ የሆኒቲዩብ ቤተሰቦች፣ በቤተክርስቲያናችን አገልግሎት ያለ መስቀል የሚደረግ አገልግሎት የለም። መስቀል በብሉይ ኪዳን። መስቀል በብሉይ ኪዳን እንደየሀገሩ ሁኔታ ልዩ ልዩ ተግባራትን ሲፈጸምበት ቆይቷል። ለምሳሌ አንደኛ፣ መስቀል ለወንጀለኞች መቅጫነት አገልግሏል። በየሀገሩ መቅጫ የተለያየ ነው።
የጥራውያን ሰይፍ የባቢሎን እቶን እና ግብአናብስት የአይሁድ ውግረተ እባን ወይም ድንጋይ የፋርስ እና የሮም ስቅላት ነው። ሰዎችን ሰቅሎ መግደል የተጀመረው በፋርስ ነው። ለመጀመሪያ ጊዜ የተሰቀለውም ሃማ ነው። መጽሐፍ አስቴር ምዕራፍ 7 ከቁጥር 9 ላይ መመልከት እንችላለን። ሮማውያን ከነርሱ ወስደው እንደተገበሩት ይነገራል። አይሁድም ብዙ ጊዜ ወንጀለኞችን የሚቀጡት በውግራት በእሳት በማቃጠል እንዲሁም በመስቀልም ይቀጡ ነበር። ከፍተኛ ወንጀል የፈጸሙ ሰዎችም አይገረፉም፣ በመስቀል ይቀጡ ነበር። ከተገረፉ ደግሞ አይሰቀሉም። በጌታ ላይ ግን ከሕጋቸው ውጪ ግፍ ፈጽመውበታል፣ ገርፈውም ሰቅለውታል። ሁለተኛ፣ ለአርማ ይጠቀሙበት ነበር። የኢትዮጵያ ነገስታትን ጨምሮ የሌሎች ሀገር ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይይዙት፣ በጦርነት ጊዜም በዘንግ አምሳል እንደሚይዙትና በፈረሶቻቸውም ግንባር ላይ ይስሉት ነበር። በአጠቃላይ በብሉይ ኪዳን መስቀል በብዙ ህብር ምሳሌ ተገልጧል። ለምሳሌ ሙሴ የኤርትራን ባህር የከፈለባት በትረ ሙሴ ይባላል። ዘጸአት 14 ከቁጥር 16 ሙሴ በትረ ባህር ከፍሏል። ጠላት አስጥሟል፣ መና ወርዷል፣ ደመና ጋርዷል፣ ውሃ ከአለት አፍልቋል፣ በግብፃውያን ላይ ድንቅ ታምራትን አድርጓል። ሙሴም ምሳሌው የሆነለት ክርስቶስ የተሰቀለበት መስቀልም ባዕረ እሳትን ከፍሏል። ማየ ገቦን ደመ ገቦን ለመጠጣታችን ጥምቀታችንን አስገኝቷል። ኃይሉን በዲያብሎስና በአጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኝነት ነፃ አውጥቷል። መስቀል በአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት ከሰማየ ሰማያት ወርዶ ከድንግል ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድህነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩ ሰባቱን መስተጻርራን ሰውና እግዚአብሔርን፣ መላእክትና ሰውን፣ ነፍስና ስጋን፣ ሕዝብና አሕዛብን አስታርቋል። መስቀል በአዲስ ኪዳን የመዳን ምልክት መሆኑ የተረጋገጠበት በክርስቶስ ደም የተቀደሰ የጠብ ግድግዳ ያፈረሰ ቅድስናና ክብር ያለው የአበው ተስፋ የተፈጸመበት ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል። ቅዱስ ዳዊት እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መዝሙር 73 ከቁጥር 12 መድኃኒት መስቀል መድኃኒት ክርስቶስን ተሸክሞ ታየ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 17 ኤፌሶን 2 ከቁጥር 16 እንዲሁም ቆላሲስ 1 ከቁጥር 20 ደመራ። ደመራ ማለት መጨመር፣ መሰብሰብ፣ መከመር ነው። ኪዳነ ወልድ ክፍሌም በመዝገበ ቃላት መጻፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ቃል አውጥተው ደመራ ግዕዝና አማርኛን ያስተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደመሩበት መሆኑን አስረድተዋል። የታላቁ ንጉሥ ቆስጠንጢኖስ እናት ንግሥት ሌኒ ከቁስጥንጥንያ ተነስታ ከጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜ የጌታችን መስቀል ታምራትን እንዳያደርግ አይሁድ በምቀኝነት ቀብረውት ነበርና የተቀበረበትን ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ አሳለፈች። በኋላ ግን አንድ ኪራኮስ የሚባል አረጋዊ አካባቢውን ነግሯት ደመራ አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ መንበረ ጸባዖት ደርሶ ተመልሶ መስቀሉ የተቀበረበትን ስፍራ አመለከታት። እርሷም በምልክቱ መሰረት
ብታስቆፍር ጌታችን ኢየሱስ ክርስቶስን ክቡር መስቀል አገኘች። ከእርሱ መስቀል ጋር ሁለት ወንበዴዎች የተሰቀሉበትን መስቀል አብራ አግኝታው ስለነበር የጌታችን መስቀልን ለይታ ያወቀችበት መንገድ ግን ድውያንን በመፈወሱ፣ አንካሳ በማበርታቱ፣ ጎባጣን በማቅናቱ፣ እንዲሁም የዕውራንን ዓይን በማብራቱ ነበር። ስለዚህም በየዓመቱ የመስቀልን በዓል ስናከብር ደመራ የምንደምረውና የምናከብረው የምናበራው ንግሥት እሌኒን አብነት በማድረግ ነው። እርሷም መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑ መሰረት ወዲያው እንዲጣል አደረገች። የደመራ ስርዓት ከዚህ ሲያያዝ የመጣ ነው። የጌታችን ግማደ መስቀል ወደ ኢትዮጵያ እንዴትና በማን መጣ? በመካከለኛው ዘመን ታሪክ በ14ኛው ምዕተ ዓመት የኦቶማን ቱርኮች እስላማዊ እንቅስቃሴ መላው ዓለምን ወደ አንድ ሃይማኖት ለመውሰድ አስቦ በተነሳበት ሰዓት በተለያዩ አገራት ውስጥ ያሉ ክርስቲያኖች ላይ ትንሽ የማይባል ችግሮችን መፍጠር ጀምሮ ነበር። የዚህ ችግር ገፈት ቀማሽ ከሆኑ ህዝቦች መካከልም በግብጽ ውስጥ የሚገኙ የእስክንድሪያ ኦርቶዶክስ ቤተክርስቲያን ተከታዮች አንደኞቹ ናቸው። በግብጽ ሀገሪቱን የሚያስተዳድሩት ከሊፋዎች የእስልምናን ሃይማኖት የሚያራምዱ በመሆናቸው በዛ የሚገኙ ክርስቲያኖች ላይ ከባድ መከራን ያደርሱባቸው ነበር። ገዳማትና አድባራቶቻቸውንም ያወድሙባቸዋል። የሃይማኖት አባቶቻቸውን ያሳድዳሉ። እነርሱንም ይገድሏቸው ነበር። ከመከራና ከእንግልት የተረፉት ደግሞ በአቅራቢያ ወደሚገኙት እንደ ኢትዮጵያ ያሉ ክርስቲያን ነገስታት ወደሚገዟቸው ምድሮች እየሄዱ እየደረሰባቸው ያለውን በመናገር እንዲታደጓቸው እርዳታን ይጠይቁ ነበር። ያኔ ደግሞ በአገራችን ኢትዮጵያ ነግሰው የነበሩት አጼ ዳዊት የተባሉት ደግ ንጉስ ነበሩና መልእክቱ በደረሳቸው ጊዜ ልክ እንደ ቀደምቶቻቸው እነ አጼ ካሌብ እነ ይምርሃነ ክርስቶስ እንዳደረጉት ክርስቲያኖችን ለመታደግ ተነሱ። በጊዜ የሚያስፈልገውን የጦር ዝግጅትም አድርገው ወደ ግብጽ ዘመቱ። መንገዳቸውን በሱዳንም በረሃ በኩል ነበርና ጉዟቸውን አጋምሰው ካርቱም አካባቢ ሲደርሱ የአባይን ወንዝ ተመልክተው ግብጽን ለመውጋት ድንበራቸው ድረስ ምን አስኬደኝ? በጦርነትስ ክቡር የሆነውን የሰው ሕይወት ከምገብር የእነሱስ ትንፋስ የሆነውን ከሀገሬ የሚመነጨውን የአባይን ወንዝ ለምን አልገድበውም ብለው አሰቡና ሰራዊታቸውን እዛው አስፍረው አባይን ማስገደብ ተያያዙት። የወንዙን ውሃም ተፈጥሯዊ ከሆነ መንገዱ አስቀይሰው ወደ በረሃው ያለ ጥቅም እንዲፈስ አደረጉትና ለግብጽ ሰዎች ውሃውን የሚለቁት በክርስቲያኖች ላይ የሚፈጽሙትን ግፍ ካቆሙ ብቻ እንደሆነ የሚገልጽ መልእክት ላኩባቸው። ይህን የተመለከቱት የግብጽ ከሊፋዎች በሆነው ነገር እጅግ ተደናግጠው ንጉሱ አጼ ዳዊት እስካሁን ላደረጉትም ይቅርታ በመጠየቅ እጅ መንሻ የሚሆን 24,000 ወቄት ወርቅ በማስያዝ የእስክንድሪያ አባቶችን ንጉሱ ወዳሉበት ሽምግልና ላኩባቸው። አጼ ዳዊትም ሽማግሌዎቹ ወደ እርሳቸው በደረሱ ጊዜ ነገራቸውን ሰምተው በመደሰት ያመጡትን እጅ መንሻ ለፈራረሱት የእስክንድሪያ አብያተ ክርስቲያናት ማደሻ እንዲሆን መልሰው ሰጧቸው። ነገር ግን ስምምነታቸው በውል እንዲታሰር የጌታችን
የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል በእጃቸው ስለሚገኝ ቃላቸውን እንደመያዣ እነርሱን እንዲሰጧቸው ጠየቁ። አጼ ዳዊት የጌታችን ግማደ መስቀል በግብጽ እንዳለ ያወቁትና ጥያቄውን ያቀረቡት ሰራዊታቸውን ይዘው በሱዳን በረሃ በሚመጡበት ጊዜ የበርካታ ሰዎችን የወዳደቁ አጽሞች አይተው ስለነበር የዚያን ምልክት ሲጠይቁ አንድ መነኩሴ ኢየሩሳሌም ሄደን ቅዱሳን መካናትን እንሳለማለን፣ በግብጽ ከሚገኘውም የጌታ ግማደ መስቀል በረከት እንቀበላለን ብለው ከሀገራቸው ወጥተው በከባዱ ጉዞ ተዳክመው በበረሃ ወድቀው የቀሩ ክርስቲያኖች በድን እንደሆነ ነግረዋቸው ነበርና ንጉሱም በሰሙት ነገር ስላዘኑ በዘመቻቸው ወቅት ክርስቲያኖችን ከመታደግ ቀጥሎ ግማደ መስቀሉን ወደ ኢትዮጵያ የማምጣት ፍላጎት እንዲያድርባቸው እንዳደረገና ይህን ቅዱስ መስቀሉ ስጡኝ የሚለውን ጥያቄ ለማቅረብ ምክንያት እንደሆናቸው ታሪክ ይነግረናል። የእስክንድርያ አባቶች አጼ ዳዊት በጠየቁት ነገር በመጀመሪያ እኛ ጋር ሆኖ ህዝቦች ከሚያጠፉት በክርስቲያኖች ሀገር በክብር ቢቀመጥ ይሻላል ብለው ቢያስቡም የጌታችን መስቀል ለእነርሱ ምን ማለት እንደሆነ ይረዳሉና በጥያቄው በጣም ተደናግጠው ነበር። ለግብጽ አስተዳዳሪ ከሊፋዎች ግን መስቀል እንደ ተራ እንጨት የሚቆጠር ስለሆነ ውሃውን ለማስለቀቅ ቀላል ነገር እንደጠየቁ አስበው ግማደ መስቀሉ እንዲሰጣቸው አዘዙ። የእስክንድርያ ቤተክርስቲያን አባቶችም በነገሩ መክረው የታዘዙትን ፈጸሙ። አባ ሚካኤል፣ አባ ገብርኤል በሚባሉ ጳጳሳት አባቶች አስይዘው ከሌሎች ንዋየ ቅዱሳት ጋር ወደ ኢትዮጵያ ንጉስ ላኩት። በመስከረም ወር በአስረኛው ቀንም በ1995 ዓመተ ምህረት ግማደ መስቀሉ በአጼ ዳዊት እጅ ገባ። ንጉሱም በሆነው ነገር እጅግ ተደስተው የአባይን ውሃ ለቀውላቸው በሆታና በደልታ መስቀሉን ወደ አገራቸው ይዘው መመለስ ጀመሩ። ነገር ግን ንጉሱ በጉዞ መሃል ስናር በተባለችው የሱዳን አዋሳኝ ድንበር ላይ ሲደርሱ ከፈረሳቸው ላይ ወድቀው ሕይወታቸው በማለፉ የመስቀሉ ወደ መሃል አገር የመጓት ጉዞ ተስተጓጎለ። በሀገራችንም አጼ ዘርዓ ያዕቆብ እስኪነግሱ ድረስ ግማደ መስቀሉ በዛው ቦታ ላይ በግብፃውያን ጳጳሳት እጅ ባደራ ተቀመጠ። አጼ ዘርዓ ያዕቆብ የአጼ ዳዊት ስምንተኛው ወንድ ልጅ ናቸው። አባታቸው የጀመሯቸውንም በማስፈጸም ይታወቃሉ። የቅዱስ መስቀሉንም ወደ ኢትዮጵያ መግባት ከእርሳቸው በፊት ነግሰው ከነበሩት ታላላቅ ወንድሞቻቸው በላይ ይናፍቅ ነበርና ልክ ሀገርን የማስተዳደሩ ኃላፊነት ቢሰጣቸው የእግዚአብሔርን መልካም ፈቃድ በመጠየቅ መስቀሉ ወዳለበት ቦታ ተጓዙ። በመንገዳቸውም አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ህልም ይታያቸው ነበር። በቦታው ሲደርሱም ግብፃውያን አባቶች ሁሉንም ንዋያትና ግማደ መስቀሉን መስከረም 21 14 43 ዓመተ ምህረት በፍጹም ታማኝነት ጠብቀው አስረከቧቸው። አጼ ዘርዓ ያዕቆብም በታላቅ ደስታና ምስጋና ቅዱሱን መስቀል ወደ ሀገራቸው ክልል ይዘው በመግባት ህልማቸው የሚፈጸምበትን መስቀለኛ ተራራ እየተዘዋወሩ ይፈልጉ ጀመር። በዚህም ብዙ ቦታዎችን አካለሉ። እንደ መናገሻና እንጦጦ ተራራዎች ላይም አስቀምጠውት ነበር። ነገር ግን የእግዚአብሔር ፈቃድ በዛ ቦታ ሳይሆን ምልክት እያሳየ ቦታውን እንዲቀይሩ ያደርጋቸው ነበር። እንዲህ እያሉ ታላላቅ ተራራዎችን ሲመርጡ ቆይተው በስተመጨረሻ ወሎ ውስጥ አምባሰል አውራጃ በግሸን ደብረ ከርቤ መስቀለኛ ተራራ ላይ ሲደርሱ እግዚአብሔር አምላክ ለመስቀሉ የመረጠው ቦታ ያ መሆኑን አሳውቋቸው በዚያ እንዲያስቀምጡት አዘዘ።
ንጉሱ አጼ ዘራ ያቆብም ወደ ተራራው አናት ወጣው ሲያዩት ቦታውን ስለወደዱት ባንደኛው አቅጣጫ ላይ መስቀሉን ለማስቀመጫ የሚሆን ሰፊ ጉድጓድን አስቆፈሩ። የጌታችን የቀኝ እጅ ያረፈበትን ግማደ መስቀሉንና ሌሎች ቅዱሳት ንዋያትን ወርቅ ከብር ከነሐስና ከብረት በተሰራ ትልቅ የመስቀል ቅርጽ ባለው ሳጥን ውስጥ በመክተት በተቆፈረው ጉድጓድ ማዕከል በብር ሰንሰለት ከአራቱም ማዕዘን ተወጥሮ እንዲቀመጥ አደረጉ። በላዩም ላይ እንጨት አስረብርበው ከታች በፎቶ የምናየውን እግዚአብሔር አብ ቤተክርስቲያን መቅደስ አሳነጹበትና እለት እለት እየታጠነ እየተወደሰ እንዲኖር አደረጉት። እንግዲህ የጌታችን ግማደ መስቀል ወደ አገራችን የመምጣቱ ታሪክ ከብዙ ባጭሩ ከላይ እንዳየነው ነው። መስቀልን የሚመለከቱ በዓላት በአገራችን በስፋት የመከበራቸውም ነገር የመጣው ከዚህ በኋላ ነበር። አጼ ዘራ ያዕቆብ መስቀሉን በሚገባው ቦታ አስቀምጠው ካበቁ በኋላ መስከረም 17 ቀን ከዋዜማው ጀምሮ ንግስት እሌኒ መስቀሉን ለማግኘት ቁፋሮ ያስጀመረችበትን ቀን በማሰብ ህዝበ ክርስቲያን በአደባባይ ወጥቶ ደመራ በማብራት እንዲያከብር፣ መስከረም 21 ቀን እርሳቸው መስቀሉን ከግብፃውያን የተቀበሉበትን ቀንና በግሸን ደብረ ከርቤ አምባ ላይ ያስቀመጡበትን ቀን በማሰብ በቦታው ተገኝቶ እንዲያከብር ስርዓት እንዲሰራ አዘዙ። ይሄው እኛንም እስካሁኑ ዘመን ድረስ ከአመት አመት እነዚህ ዕለታት ከታላላቅ ሃይማኖታዊ ክንዋኔዎች ጋር ለማክበር እንድንበቃ አደረጉን። ወዳጆቼ፣ የዚህ መንፈሳዊ ቻናል ተከታታዮች እንኳን ለዚህ ታላቅ የብርሃነ መስቀል በዓል አደረሳችሁ። ቻናሉን ሰብስክራይብ ማድረጎን እንዳይረሱ። አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ኃይል የሀገራችንን አንድነቷን ይጠብቅልን። እስከዛሬ ድረስ ተጠብቆ የቆየውን ባህልና ሃይማኖታዊ ስርዓታችንንም ያጽናልን። በዓሉን የሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።